አቤላ የረጅም ልቦለድ መጽሐፍ ትረካ ደራሲ ሊስ ሄንሪ ሁድ ተርጓሚ ኃይለ ሥላሴ መሐሪ ተራኪዎች ዮናስ ጌታቸውና ህሊና ሲሳይ አቤላ በሚስተር ኬን የሙዚቃ ዝግጅት ላይ እመቤት ሳቤላ ተውባና ደምቃ ተገኘች። እንደገና የታመመው አባቷ በትርኢቱ ላይ አለመገኘቱ ሚስተር ካርላይልን አስደንግጦታል። የእግር መቆሚያ እንኳን እስኪጠፋ ድረስ በአዳራሹ የተገኘው ሰው እየተዝናና በነበረበት ወቅት የሎርድ ማውንት በርናሽከር ተገኘ። እመቤት ሳቤላ በጠና ወደ ታመመው አባቷ ስትመለስ ህመሙ ወደ ልቡ ተሸጋግሮ አገኘችው። ከሊምበራ የመጡት ሐኪሞች የሎርድ ማውንት በርነን የጤና ሁኔታ እየተከታተሉት ነው። ሳቤላ ክፍል 10 ትረካ አሁን ይቀርባል። ሐኪሞቹ ቀረብ ብሎ አዩት። ትርታውን አዳመጡት። ልቡ እንዳሰሱት ለራሳቸው እንጂ ለሌላ የማይሰሙ ቃላትን ተለዋወጡ። እነሱ ልብ ያላሏት ቢመስሉም እስከ መጨረሻው ያደርጉት የነበረውን ሁሉ ስትከታተል የነበረችው ሳቤላ ወደ እነሱ ጠጋ ብላ፣ የምትረዱት ነገር ይኖር? ይድናል? እባካችሁ እውነቱን ንገሩ። አላወቃችሁኝም? እኔ እኮ አንዲት ልጁ ነኝ። ማንም የሌለኝ ብቸኛ ነኝ። ታላቁ ለውጥ ስለተቃረበ ነፍስና ሥጋ ሲለያዩ የሚኖረው ከባድ መወራጨትና መጠራሞትን እንዳታይ ከክፍሉ ሊያስወጧት ፈለጉ። እሷ ግን ከአባቷ ትራስ ተደፍታ ተስፋ በመቁረጥ እየተንሰቀሰቀች አልወጣም ብላ አስቸገረች። እንዴ መውጣት አለባት አለ አንዱ ሐኪም ቆጣ ብሎ። ስሙ መቼ አላት ወደ ሚስስ ሜዞን እያየ። ምን ነው እቺ ልጅ ላግሮ የሚያስወጣ ዘመድ ከቤት ውስጥ የለው እንዴ? ማናኔ አሁን ያለነው ብቻችንን። ከንደ ጭራሹም የቅርብ ዘመድ የላት። የሁሉ ሁኔታ በየደቂቃው እየከፋ መወራጨቱም እየጨመረ መምጣቱን የተመለከተው ሚስተር ካርላይል የነገሩን አሳሳቢነት ተገንዝቦ ወደ እሷ ጠጋ ብሎ፣ ሁላችንም ለአባትሽ ደህንነት እየተጨነቅን ነው፣ ግን ከአንቺ መጨነቅ ጋር ልናወዳድረው አንችልም። ይምንት ነው? አዎ ይምንት ነው። ኧረ እንዴት ልሆነው እናንተ? ኧረ የት ልድረስ? ልቤ ፈሰሰ። ስለዚህ የሐኪሞቹን ትእዛዝ መቀበል አለብሽ። በሽተኛውን ብቻቸውን ሆነው ሊያክሟቸው ይፈልጋሉ። ጊዜ ደግሞ በከንቱ እየባከነ ነው። እና የእኔ መውጣት አስፈላጊ ነው? ለአባቴ ይጠቅመዋል? አስፈላጊ ነው እመቤቴ፣ ፍጹም አስፈላጊ ነው። ምንም ቃል ሳትጨምር ቀደም ብለው የሌሊት ወፎች ሲንጋጉበት ወደ ነበረው ቤተ መጻሕፍት ገባች። ከመሞቂያው ምድጃ እሳቱ ይንቀለቀል ነበር። ወደዚያው ተጠጋችና ከምድጃው ላይና ጠርዝ ሄዳ በእጇና በራሷ ተደገፈች። ሚስተር ካርላይ አለችው ቀና ሳትል። አለው ምን ልርዳሽ አላት ተከትሎ መጥቶ ነበርና። ይሄ ሁሉ ወጣው ተመልሼ እስክገባ ድረስ ሁኔታውን ቶሎ ቶሎ ትነግረኛለህ? አዎ እነግርሻለሁ ብሏት እንደወጣ ደንገጥሯ ማርፈል እየዘፈፈች ገባች። እሜቴ ልብስሽን ብትለውጪውስ አለቻት። አይ ተይኝ፣ አውልቄ እንዳበቃው ወደ አባቴ ቢጠሩኝስ? ግን እኮ እሜቴ እንደሆኑ በመሰለ የመከራ ሰዓት እንደዚህ ልብስ አይለበስም። ሚስስ ሜሰን አልማዟን አውላለቀችላትና ገና ትንቀጥቀጥ ስለነበር አንድ ወፍራም መደረቢያ ትከሻዋ ላይ ጣል አደረገችላት። ሚስተር ዌንራይት ሲቀር ሌሎቹ ሐኪሞች ሄዱ። ሎርድ ማውንትስፋን አንድም ነገር ሊነገርለት አልቻለም። ጣሩ ረጅምና አስፈሪ ሆነ። የሞት ጣሩ ጠናበት። መጓጎሩ፣ ማቃሰቱ፣ መንፈራገጡ፣ መወራጨቱ የሚሰቀጥጥ ነበር። ሊነጋጋ ሲል ሳቤላ ትዕግሥቱ አለቀ። ሚስተር ካርላይል የአባቷን እውነተኛ ሁኔታ እያለሳለሰ ቶሎ ቶሎ ይነግራት ነበር። እሷ ግን እንዳታየው የተደረገበት ምክንያት ሊገባት አልቻለም። ካርላይል አስቆጥቷት ነበር። ሚስተር ካርላይል ጀርባውን ለበሩ ሰጥቶ ከፊቷ ቆመና
ይቅርታ አድርግልኝ ሳቤላ፣ አላስገባሽ አላት። እሱ ሁኔታዋን አይቶ አንጀቱ በሐዘን እንደተላወሰ ፊቱ ያስታውቅ ነበር። አመቃኝ ይዘው የነበረችው ለቅሶ ጥሶ መጣ። ጦሽ ብላ ለቀሰች። ወደ እሳቱ ይዟት ተመለሰና አብሯት ቆመ። የምወደ አባቴ እኮ ነው፣ በዚህ ዓለም ያለኝ እሱ ብቻ እኮ ነው። አውቃለሁ፣ ብሶትሽ፣ ስሜትሽ ሁሉ ለእኔም ይሰማኛል። በልስቲ ለምን እንዳላየው ተከለከልኩ? በቂ ምክንያት ከሰጠኸኝ ይቀበላለሁ፣ እታዘዛለሁ። ግን አባቴ እናረበሽ ነው አትበለኝ፣ አላምንህም፣ ውሸት ነው። በጣም ከባድ በሆነ ጣር ላይ ነው ያሉት። አሁን ያሉበትን ስቃይ የአንቺ አንጀት አይችለውም። አሁን እንዲህ ብለሽ ብትገቢ የምታዩ አሰቃቂ ሁኔታ ዘላለም አዲስ ሆኖብሽ ይኖራል። ስለዚህ ምክሬን ተቀበይኝ ባክሽ። መሞቱ ነው? ሚስተር ካርላይ አመነታ። እንደ ሐኪሞቹ ገልጾ ለመናገር ቢያስብ ልቡ አልቻለም። መናገር እንደሌለበት የሚገፋፋ ከባድ ስሜት ተናነቀው። እንደማታታለለኛ ምን አለችው። ወደዚያው ናቸው ብዬ እሰጋለሁ፣ የሚተርፈው አይመስሉ። ብድግ አለች። በመጣባት ድንገተኛ ፍርሃት ተወራ። ክንዱን ጭምድድ አድርጋ ያዘችውና አውቀ ነው ሞቷል አለችው። የለም አላታለልኩሽም ሳቤላ፣ ገና አልሞቱም፣ ግን ብዙ ላይ ቆዩ ይችላሉ። ከሶፋው መከዳ ድፍት አለች። አባት እስከ ዘላለሙ ከኔ ጋር ልንለ ለዘላለም ሚስተር ካለ ለአንድ ደቂቃ ነው እስኪ በፊት እኔ ሊያቸው፣ አንቺ ግን እዚህ ዝም ብለሽ ቆይ እንዳትመጪ ብሏት፣ ነገሩ ተስፋ እንደሌለው እያወቀ ወጣና ወደ በሽተኛው ክፍል ገብቶ ወዲያው ተመለሰ። አበቃ አላት ለሚስስ ሜሰን በሽክሽክታ። ከኮሪደሩ አገኛትና ሚስተር ወይንራይት ይፈልግሻል። ቶሎ ተመለስክስ አለችው ሳቤላ። ልግባ? ተቀመጠና እጇን ያዛት። አንቺን ማጽናናት ብችል ደስ ይለኝ ነበር አላት፣ ጥልቅ በሆነ ስሜት ሲቃ እየተናነቀው። ንገረኝ አለችው እየቃተተች። ረጉዴ ንገረኝ። እኔም ከመራራው መግዶ በቀር የምነግርሽ የለኝ። የተወደድሽ እመቤት ሳቤላ ብርታቱን ይስጥሽ አላት። ጢስ የመሰለው ንጋት ተመልሶ በዓለም ላይ ውገግ አለ። በሕይወት ጉዞ ላይ አዲስ ውጣ ውረድ፣ አዲስ ሸብረብ ተጀመረ። የዊልያም ፌን ነፍስ ግን ከዓለም ለዘላለም ተለየች፣ ወደ ሰማይ መነጠቀች። በማውንት ስቨርንኦል እረፍትና ቀብር መካከል በነበረው ጊዜ ውስጥ ሁኔታዎች ቶሎ ቶሎ ተከታተሉ። ዊልያም ፌን አርብ ጠዋት ንጋት ላይ አረፈ። ወሬው ወዲያው ተዛመተ። ትልቅ ሰው ሲሞት ምንጊዜም የሆነው የዚያን ዕለት ለንደን ላይ ተሰማ። ስለዚህ ሟቹ በሕይወት ቢኖር ኖሮ መንቻኮች ይላቸው የነበሩት ብዙ ሰዎች ኢስትሊንን ለመግባብ ቅዳሜ ማለዳ ደረሱ። የብዙ ገንዘብ ባለዕዳዎችም ነበሩባቸው። ከአምስት እስከ 10 ፓውንድ የሚጠይቁ ከአምስት እስከ 10,000 የሚፈልጉም ሁሉ ነበሩባቸው። አንዳንዶቹ ሰላማዊ ሰዎች ሲሆኑ፣ ሌሎቹ ደግሞ ትዕግሥት የሌላቸው፣ አንዳንዶቹ ለፍላፊዎች፣ ስነ ስርዓት የሌላቸውና ቁጦች፣ ሌሎቹ ደግሞ እዚያው ላይ እርምጃ ለመውሰድ፣ አንዳንዶቹ አስክሬኑ በቁጥጥር ስር ለማድረግ የመጡ ነበሩ። የመጨረሻው ድርጊት በዘዴ ነበር የተፈጸመው። ሁለት አፍንጫ ቆልማማ ሰዎች ከግርግሩና ከሽብሩ ሽሉክ ብለው በጓሮ አለፉና መጥሪያውን ሲደውሉ አንዲት የቤት ሠራተኛ ከፈተችላቸው። የሬሳ ሳጥን አልመጣም እንዴ?
ይሳሳተን ይልም ሚስተር ጆንስ ከሶስት ሰዓት በፊት መጣሉ አላለም። አሁን ገና ሁለት ሰዓት እንኳን አልሞላም አለቻቸው። ከሶስት አሁን ይደርሳል፣ መንገድ ላይ ነው። ስለዚህ ወደ ክቡርነታቸው ክፍል አቅንተን ሬሳውን እያዘጋጀን እንቆያለን አሏት። ሰራተኛዋ የቤት አዛዡን ጠርታ ከቀብር አስፈጻሚው ከጆንስ ዘንድ ሁለት ሰዎች ሳጥን እስኪደርስ ከላይ ወጥተው ሬሳውን አሰናድተው ለመቆየት ይፈልጋሉ አለችው። አዛዡም እየመራ ወስዶ አስክሬኑ ከነበረበት ክፍል ካስገባቸው በኋላ ይበቃሃ አሉት። አብሮ ለመግባት ሲል እዚህ ማባቆየት አናስቸግርህም ሲሉት ምንም ሳይጠረጠር ወጣላቸው። እነሱም ክፍሉን ዘግተው ከሬሳው ግራና ቀኝ ተቀምጠው ሲያበቁ ጥያቄያቸው ካልተሟላ በቀር ሬሳውን እንደማይለቁ አስታወቁ። ከአንድ ሰዓት በኋላ ሳቤላ ከክፍሏ ወጥታ ምንም ድምፅ ሳታሰማ የአባቷ ሬሳ ካረፈበት ክፍል ስትገባ ሁለት የማይታወቁና የሚቀፉ ሰዎች ባጠገቡ ተቀምጠው ስታገኛቸው ጊዜ ክው ብላ ደነገጠች። መጀመሪያ ነገሩ ተገቢ ባይሆን እንኳን ለወሬ የቸኮሉና ሁኔታውን ለማየት የጓጉ የመንደር ሰዎች መስሏት ነበር። ቢሆንም ትክክለኛውን ነገር ከነሱ አግኝታ ለማረጋገጥ ፈለገችና እዚህ የምትፈልጉት ነገር አላችሁ አለቻቸው። ሰላጠኞችን እናመሰግናለን እመቤት፣ ደህና ነን፣ ምንም አትጨንገሪ አሏት። ስራቸውም አነጋገራቸውም ፍጹም ያልተለመደና ያልተጠበቀ ሆነባት፣ ጨነቃት። ይህን ተናግረው ቢደነግጡም ይወግ ነበር። ከዚያ ገብተው ቁጭ ለማለት መብትና ስልጣን ያገኙ ይመስል ተደላድለው እንደ ተቀመጡ ዝም አሉ። እሲ ምን አመጣችሁ? ምን እያደረጋችሁ ነው? አለቻቸው። አንዳ ማሳላን አንቺ ልጃቸው ነች፣ ብንናግረችም ግድ የለም አላት አንደኛው። በግራ አውራ ጣቱ በስተኋላ ወደ ነበረው አስክሬን የኋላ እያመለከታት ባጠገባቸው ሌላ የቅርብ ዘመድ እንደሌላቸው ሰምተናል። አሁን እኛ እዚህ የመጣ ነው በጣም ብዙ ዕዳ ስለነበረባቸው ገንዘባቸውን ያላገኙ አበዳሪዎቻቸው መሞታቸውን ሲሰሙ ሬሳውን በዕዳ መያዣ እንድናስገብር ቀጥረው ልከውን ነው አላት። ድንጋጤና ፍርሃት ባስጨነቀው መከሯ ላይ ተደመረው የምትለውን አስጠፏት። እንደዚህ ያለ ጉድ ሰምታ አታውቅም፣ ብታውቅም አታምንም ነበር። ሬሳ በእስረኝነት መያዝ ምን ለማድረግ? ቁና ቁና እየተነፈሰች ከክፍሉ ወጥታ ስትወርድ ሚስስ ሜዞንም ከደረጃው ስታልፍ አገኘቻትና በሁለት እጇ ግጥም አድርጋ ይዛ ስቅስቅ ብላ አለቀሰች። ራሷ መቆጣጠር አልቻለችም። አስተካክላ መናገር ማልሆንላትም። እነዚህ ሰዎች አለች እየቃተተች። የምን ሰዎች ናቸው? ይንምን አረኒስ እንደ ከዚያም የቱ አይመስሉኝ። አባባም በዳ ይዘኗል ያሉ የቤት ጥባቅ ነው። ነገሩ አስገርሟ ዝም ብላ ከቆየች በኋላ ሁኔታውን በአይኑ አለማየት ሄደች። ሳቤላ ግን ከዚያ ለመነቃነቅ ፈራች። ሰውነቷ ሳለባት ከደረጃው መደግፊያዎች ላይ ተደግፋ ብቻዋን ቀረች። ሁኔታው ደስ የማይል ሌላ ብጥብጥ በምድር ቤት በኩል ሰማች። ማንነታቸው ያልታወቁ እንዲያውም ከማያገባቸው ገብተው ነገር የሚያዳንቁ ሰዎች ከምድር ቤቷ አዳራሽ ዘልቀው ሲያማርሩ፣ ሲፎክሩ፣ ሲደነፉ ተሰማት። ፍርሃቷ እየጨመረ መጣ። በደንብ ለማዳመጥ ትንፋሿን ያዝ አደረገች። ይቺ ልጅ ከእናንተ ፊት ብትቀርብ ጥቅማችሁ ምንድን ነው?
ስለ አባቷ ጉዳዮች ምን ታውቃለች? አሁን ለራሷ በከባድ ሐዘን ላይ ያለች በተጨማሪ ባታስጨንቋት ምን አለበት? እያለ የቤቱ አዛዥ ሲያነጋግራቸው ከጆሮዋ ገባ። የፈለገው ይምጣ ማየት አለብን ይላል አንድ ችክ ያለ ድምፅ። እዚህ ድረስ ወርዳ አንድ ሁለት ጥያቄዎች ለመመለስ ክብሯ የሚዋረድ ከሆነ ካለችበት ድረስ በግድ እገባለሁ። ገንዘባችን የተጭበረበርብን ምስኪኖች፣ ከዚች ልጅ በቀር ልናነጋግረው የምንችል ማንም እንደሌለ እየተነገረን፣ ከነሷው ደግሞ አታስቸግሯት ለምን ትሉናላችሁ? ገንዘባችንን ለማጫረስ አባቷን ስትረዳው ግን አልተቸገረችም። እዚህ ድረስ መታ ልታነጋግረን ካልፈቀደች የሴት ወይዘሮ ስሜትም ክብርም የላትም። ስሜቷን አምቃ ይዛ ደረጃዎቹ ወረደችና የቤቱን አዛዥ ወደ እሷ ጠራችው። ምንድን ነው የሁሉ ሽብር? ማወቅ ፈልጋለሁ። ተይማ ቤት ያትጂ ስነ ስርዓት ሲላቸው ያንቺ ከመካከላቸው መገኘት የሚያስታግሳቸው አይደሉም። እኔ ለሚስተር ካርላይል ስለላኩበት አሁን ይመጣሉ። ስለዚህ አንቺ እነዚህ ሰዎች ሳያዩሽ ግቢ አላት። ግን አባባ ከእነዚህ ሁሉ ገንዘብ ወስዷል ማለት ነው? አዎ፣ ሳይወስዱ የቀሩ አይመስለኝም አላት። ሳቤላ ቀጥታ ወደ እነሱ ሄደች። ከመተላለፊያው ተበታትነው የነበሩትን አልፋ ብዙዎቹ ተሰብስበው ከቆሙበት ጩኸትና ጫጫታ ከበዛበት ከምግብ ቤት ገባች። ሁሉም ሲያዩዋት ጸጥ አሉ። የሚያምር የጠዋት ልብስ ለብሳ ቆንጆዋ ፊቷ በተዘናፈለው ጸጉሯ ተጋርዶ ሲያዩዋት በዚያ ሁኔታቸው ከእነሱ መልስ ልትለዋወጥ ቀርቶ ጉዳዩም ሊገባት የማይችል ምንም ነገር የማታውቅ ገና ልጅ አድርገው ገመቷት። በደላቸውን የብሶታቸውን ያህል በመዘርዘር ፈንታ ሁሉም ጸጥ አሉ። አንድ ሰው እኔን ለማየት እንደሚፈልግ ሲናገር ሰምቼ ነበር አለች ንግግሯ እየተቆራረጠ። ከእኔ ምን ትፈልጋላችሁ? ሁሉም ረጋ ባለ አነጋገር የየራሱን ጉዳይ ተናገረ። እስኪያጥወለውላት ድረስ በጥሞና አዳመጠቻቸው። ብዙ የከፍተኛ ገንዘብ ጥያቄዎች ቀረቡ፣ በተወሰነ ጊዜ የሚመለስ የብድር ሰነዶች፣ የባለዕዳነት መተማመኛዎች፣ የጊዜ ገደብ ያለፈና ያልደረሰ ሂሳቦች፣ በጠቅላላው ለቤት ጣጣ፣ ለአሽከሮች የደንብ ልብስ፣ ለውጭ አሽከሮች ደሞዝ፣ ከትልቅ እስከ ትንሽ ይህ ነው የማይባል ብዙ ብዙ ዕዳ ተዘረዘረ። ሳቤላ የምትሰጣቸው ተስፋ፣ የምትጠይቃቸው ይቅርታ፣ የምትመልስላቸው ቃል አልነበራትም። ዓይኖቿን ከአንዱ ወደሌላው አመላካች እያንከራተተች በሐዘን እንደተሸማቀቀች ዝም አለች። ሰማሽ ማቤቴ? አለ አንድ ሲያዩት ከበድ ያለ ሰው። እኛ እዚህ ድረስ መተንም ባላስቸገርነች ነበር። ረፍታቸውን ለሰማን ብዙዎቻችን ወደ ወኪሎቻቸው ወደ ዋርበርተንና ዌር ብንሄድ ምናልባት ከቤት ዕቃ ካልሆነ በቀር አንዲት ሽልንግ እንኳን እንደማታገኝ ነገሩን። እኔም ቀድሞ የመጣ ቀድሞ ያገኛል ነውና ጎ ሲቀድ መጥቼ ዕቃውን ያዝኩ። አሰሚ ከአንተ በፊት የተያዘውን አለ በአፍንጫው ቆልማማነት እነዚያ አስክሬኑን የያዙ ሰዎች ወንድም የሚመስል አንድ ሰውዬ። ግን ሎስ ቢሆን ይህ ዕቃ እኛ ከምንጠይቀው ገንዘብ ጋር ብናስተያየው ከምናችን ይደርሳል? በእውነቱ አንድ ቅምጫና ውሃ ከቴምዝ ወንዝ ቢቀዳ ወይም ቢጨምር ምን ያህል ይለውጠዋል? የእኛም እንደዚሁ ነው አለ። አሁን ምን ማድረግ ይችላሉ? አሊሳቤላ እየተንቀጠቀጠች። ምን እንዳደርግላችሁ ትፈልጋላችሁ? የምሰጣችሁ ገንዘብ የለኝም እኔ። የለም እመቤት አለ አንድ ግርጥት ያለ የረጋ ሰውዬ። የሚባለው እውነት ከሆነ አንቺም ከእኛ የበለጠ ጉዳት ደርሶብሻል። የአንገት ማስገቢያ ጣሪያና የኔ ነው የምትይው አንድ ቤት እንኳን እንደሌለሽ ይነገራል። ሰውዬው ወሮበላሉ አለ አንድ የተናደደ ድምፅ። ብዙ ሺህ ሕዝብ አቀለጠ።
በዚህ መካከል ሚስተር ካርላይል ደረሰ። በጭንቀት የተለዋወጠው ፊቷንና ሲንቀጠቀጡ የነበሩትን እጆቿን አይቶ የመጨረሻውን ተናጋሪ አቋረጠው። ምንድን ነው ይሁሉ? ምን ፈለጋችሁ? አላቸው በስልጣን አነጋገር። ጌቴ፣ የሟቹ ወዳጅ ከሆንክ የምንፈልገው ማወቅ ነበረብን። እኛ ገንዘባችን እንዲከፈልን ብቻ ነው የምንፈልገው። ታዲያ ወደ ዋርበርተንና ወይት ሂዱ እንጂ እዚህ ብትንጋጉ ምን ታገኛላችሁ? እነሱማ ማናችንም ምንም ገንዘብ እንደማናገኝ ነግረውናል። እንግዲያውስ ከዚህ ምንም ስለማታገኙ አሁኑኑ ትወጡ ዘንድ በፍቅር እለምናችኋለሁ። እነሱ ግን ጥያቄውን እንደማይቀበሉት ነገሩት። ይህ ቤት የሎርድ ማውንት እስቨርን ንብረት አይደለም። ስለዚህ እናንተም የሌላ ሰው ንብረት በመድፈር ላይ ነው ያላችሁትና እምቢታችሁ ሌላ መዘዝ እንዳያመጣባችሁ ላስጠነቅቃችሁ እወዳለሁ። እነሱ ግን እሱ ከሚነግራቸው የበለጠ እንደሚያውቁ በማመን የእሱን ንግግር ጊዜ ያለፈበት ማታለያ በመሆኑ እንደማይቀበሉት ነገሩት። ስሙኝ ወንድሞቼ፣ ንብረቱ ሲመረመር በግልጽ የሚታወቀውን ነገር ለማለባበስ መሞከር የዋህነት ነው። ይህ ቤትና በውስጡ ያለውንም ንብረት ከሎርድ ማውንት እስቨርን እጅ በሕግ ወደ ሌላ ሰው የተዛወረው ከብዙ ወሮች በፊት ነው። እሳቸው ከዚህ የሰነበቱት በባለቤቱ ፈቃድና ስምምነት እንጂ በባለቤትነታቸው አልነበረም። ከተጠራጠራችሁ ከወኪሎቻችሁ ዘንድ ሄዳችሁ ማረጋገጥ ትችላላችሁ። ማን የገዛው? የዌስትሊኑ ካርላይል ገዝቶታል። ያም ሰው እኔ ነኝ። ኢስትሊንንም በሕግ ተዋውዬ ገዝቼ ገንዘቡን ባለፈው ሰኔ ወር ነው ጨርሼ የከፈልኩት። እኔ ራሴ የሕግ ሰው እንደ መሆኔ መጠን ገንዘቤን ያለ ውል መበትን አይምሰላችሁ። እሳቸውም ከእኔ ጋር ተስማምተን ጥቂት ቀኖች ሰንብተው ሊሄዱ ሲሉ በሽታቸው እየተነሳባቸው እስከ ዛሬ ሰነበቱ። ሰሞኑንም ለመሄድ ሲዘጋጁ ሰንብተው እነሆ ዛሬ ሊነሱ በቀጠሩበት ቀን እንደዚህ ሆኑ። አሁን ይህ ቤት ከፈረሶቹና ከሰረገላው በቀር ከነ ዕቃው የኔ ነው። ወይ ማውንት ስፈር፣ እንዴት ያለ ወሮበላ ኖሯል! እሳቸው የፈለጋቸው አይነት ሰው ቢሆኑም እናንተ ልጃችን የማስቸገር መብት የላችሁ። በተለይ በእንግሊዝ አይነቱ የሚኮራ ሰው እንደዚህ ያለውን አሳፋሪ ድርጊት አይፈጽም። እኔ ኢሳቤላ አላት፣ እጇን ይዞ ሊያስወጣት በማሰብ ጉዳዩን እኔ እከታተለዋለሁ ሲላት አመነታች። አባቷ የሠራው በደል ተሰማትና ስሜቷን ልትገልጽላቸው ፈለገች። በአካልም በመንፈስም ተጨነቀች። ትንፋሿ ቁርጥ ቁርጥ እያለ አስቸገራት። በጣም አስናለሁ አለች በግድ እየተንተባተበችና እንባዋም ከቁጥጥሯ ውጪ ዝርግፍ እያለ። እኔ ይህን ሁሉ ነገር አላውቅም። አባቴ የሚሰራውን ሁሉ ነግሮኝ አያውቅም። አሁን እንደምሰማው ከሆነ ምንም ሀብት የለኝም። ቢኖረኝም በምችለው መጠን እየመጣጠንኩ ከፍላችሁ ነበር። አሁንም ወደፊት ገንዘብ ማግኘት ከቻልኩ ገንዘባችሁን እከፍላችኋለሁ። እሷ ሁሉ ብላ ስትናገር አባቷ ከነበረበት ዕዳ መጠን ጋር አገናዝባ አልተረዳችው። ሚስተር ካርላይል ከዚያ ክፍል ይዟት ወጣ። በሩን በሰዎቹ ላይ ዘጋባቸው። በኋላ እንቧ ገንፍሎ መጣ። ህሊኗን እስክ ትስስት ድረስ ስቅስቅ ብላ ለቀሰች። በጣም አዝናለሁ። እኔ እንደዚህ ያለ ጭቅጭቅ እንደሚደርስብሽ ቢያውቅ ኖሮ መች በቀላሉ ትገኝላቸው ነበር። አሁን ብቻሽ ወደ ፎቅ መውጣት ትችያለሽ፣ ወይስ ሚስስ ሜዞን ልጥራልሽ? ብቻዬን እውጣለሁ። ፍርሃትና የሆድ ብሶት እንጂ ምን ሲልብኝ ደሞ ጉዱ በዚህ ያለ በቃ አለችው እየተንቀጠቀጠች። ከላይ ከፎቅ ደግሞ ከአባባ ጋር ሁለት ሰዎች አሉ። እላይ አባባ ጋር? ሚስተር ካርላይል ግራ ገባው። እሷ ከፊቱ እንደ ቆመች ከእግር እስከ ራሷ ስትንዘፈሰፍ አያት። እኔ ነገሩ ሊገባኝ አልቻለ። እንዲሁም አስደነገጠኝ። ከአባባ እስክሬኛ ጠገብ ተቀምጠው በቁጥጥራቸው ስር እንዳደረጉት ይናገራሉ። እነዚህን ካስወጣው በኋላ አላት፣ ወደ ምግብ ቤቱ እያመለከተ ወደ ፎቅ እመጣለሁ። ሁለት አረመኔዎች አለች ሳቤላ።
ከቀብር አስፈጻሚ እየተላኩ በመምሰል አታለው ከገቡ በኋላ አስክሬኑን ይዘው ወደም ቢሆን ቀመጣል እንጂ እየጠየቁትን ገንዘብ እስካላገኙ ድረስ ሬሳውን እንደማይለቁትና እንደማያስቀብሩት ተናግረዋል። ሚስተር ካርላይል በመጀመሪያ ወደ ምግብ ቤት ተመልሶ እነዚያ የተበደሉና የተናደዱ ሰዎች በሟቹ ላይ ያወረዱትን የምሬትና የቁጭት ንግግር በትዕግሥት አዳመጠ። ሆኖም ከነገራቸው መልስ የተለየ ተስፋ እንደማያገኙ በማወቅና እሱ እንዳላቸውም ንብረቱ በሕጋዊ መንገድ ለሌላ ተዛውሮ ከተገኘ ዕዳው ከማይመለከተው ሰው ጋር መጣላት ምንም ፋይዳ እንደሌለው በመገንዘብ አንድ ባንድ እየወጡ ሄዱ። እነዚያ አስክሬን አጋቾች ግን ሊወጡ አልቻሉም። ሚስተር ካርላይል አስክሬኑ ወደ ነበረበት ክፍል ገብቶ ማንነታቸውንና በምን መብታቸው እንደዚያ ለማድረግ እንደቻሉ ጠየቀ፣ መረመረ። እንደዚያ ያለ ድፍረት በሕይወት ዘመኑ አይቶ አያውቅም። ብቻ ድሮ አንድ የቤተ ክህነት ባለሥልጣን የሆነ ሰው እንደዚሁ በከባድ ዕዳ እንደተዘፈቀ ሞተና አስክሬኑ ሊቀበር ቤተ ክርስቲያን እንደደረሰ እንደዚሁ ባለ ዕዳዎች ይዘውት እንደነበር አባቱ ያጫወተውን አስታወሰ። አሁንም እነዚህ ሰዎች የጠየቁት ከባድ ገንዘብ ካልተካፈላቸው ሚስተር ቬን ተተኪው የማውንት ስቨርን አር ከካስል ማርሊንግ እስኪደርስ ድረስ ሬሳውን መልቀቅ እንደማይችሉ አስታወቁ። ዊሊያም ቬን የጠና ህመሙ ለሞት አበቃው። ብቸኛ ልጁ ሳቤላ ሁሉም ነገር ዱብዳ ሆኖባታል። አባቷ ከመሞቱ በፊት ገንዘባቸውን የወሰደባቸው አበዳሪዎች አስጨንቀዋታል። ከመሃላቸው ሁለት ሰዎች ጥያቄያቸው ካልተመለሰ አስከሬኑን እንደማይለቁ አሳወቁ። ሌሎች ማንነታቸው ያልታወቁ ሰዎችም እመቤት ሳቤላ ገንዘባቸውን እንድትመልስላቸው ጠይቀዋታል። በዚህ ምክንያት በእጇ የሚቀር ንብረት እንደሌለ ያወቀችው ሳቤላ አባቷ በሰራው በደል እጅግ አዝናለች። ሚስተር ካርላይል ቤቱንና ንብረቱን እሱ እንደገዛው ገልጾላቸው ሁሉም ወጥተው ሄደዋል። የዊሊያም ቬንን አስከሬን የያዙ ሰዎች ግን በፍጹም አንወጣም ብለዋል። ሳቤላ ክፍል 11 ትረካ እንሆ። በበነጋው ጠዋት እሁድ ሚስተር ካርላይል ከቤቱ ዌስትሊን አድሮ ወደ ኢስትሊን ሲመጣ ማንም አልደረሰም። ሳቤላ በቁርስ ክፍል ተቀምጣ ሰውነቷ ይንቀጠቀጣል። የቀረበው ምግብ አልነካችሁ። መልኳ ሁሉ የበሽተኛ መስሏል። ሚስተር ካርላይል ሁኔታዋንና የበሽተኛ ገጽዋን አይቶ ዝም ሊል ስላልቻለ ጠየቃት። አልተኛ፣ በጣም በርቶኛል አለችው። በጣም ከመፍራት የተነሳ አይኔ ላይ ያህል እንኳን ሳልከድን እዚች እንዳለው መካ። ምኑን ያስፈራሽ? እነዚያ ሬሳውን የያዙት ሰዎች አለችው ሹክ ብላ። የሚስተር ቤንን አለመድረስ ገርሞኛል። ፖስታ አልመጣ አላት። እኔ እንጃ፣ እስካሁን የደረሰኝ ነገር የለም። ገና ተናግራ ከማብቃቷ የቤቱ ዋና አሽከር አንድ ማቅረቢያ ሙሉ ደብዳቤዎች ይዞ ገባ። ብዙዎቹ ለሳቤላ የተላኩ የሐዘን መግለጫዎች ነበሩ። አንድ የማርሊንግ ከተማ ማህተም የነበረበትን ደብዳቤ መርጣ አነሳችና ይሄ ሚስስ ቬን ጽህፈት ነው አለችው ለሚስተር ካርላይል። ለሞዲ ሳቤላ፣ ሚስተር ካርላይል ለባለቤቴ የጻፈውን ደብዳቤ እሱ በጀልባው ሽርሽር ስለሄደ እኔ ከፍቼ የያዘው መልእክት ባየሁት ጊዜ በጣም አዘንኩ። እሱ ግን በአሁኑ ሰዓት ያለበት ቦታ በትክክል አላውቀውም። ነገር ግን እሁድ እንደሚመለስ ነግሮኛል። ብዙውን ጊዜም ቃሉን በመጠበቅ ረገድ ጠንቃቃ ስለሆነ በተስፋ ጠብቋለሁ። ከደረሰ ደግሞ ወዲያ ወደ ኢስትሊን እንደሚመጣ ትጠራጠሪ። ስለ አንቺ የተሰማኝን ሐዘን መግለጽ አልቻልኩ። በጣም ከመረበሽ የተነሳው ከዚህ በላይ መጻፍ አልሆነልኝም። መንፈስሽን ላለመጣልና ራስሽን በራስሽ ለማበረታታት ሞክር እያልኩ ልባዊ ሐዘኔን እገልጻለሁ። የአንቺው ታማኝ ኤማ ማውንት ስፈርን። ሳቤላ ፊርማዋን ስታነብ ፊቷ ልውጥ አለ። ራሷ ከጻፈችው ኤማ ቤን ብላ መፈረም ነበረባት ብላ አሰበች ብላ ወረቀቱን
ለሚስተር ካርላይል ሰጠችው። እሱም የሚስዝ ቬን ሙጭርጭር ጽፈት በፈቀደለት ፍጥነት መጠን ተመልክቶ ከፊርማው ሲደርስ ከንፈሮቹን ሞጥ ሞጥ አደረገ። ለሳቤላ የተሰማት ለሱም ተሰምቶት ይሆናል። ቁም ነገር ያላት ሰው ብትሆን ኖሮ ብቸኝነትሽን ተገንዝባ እሷው ራሷ ገስግሳ ትመጣ ነበር አለ ካርላይል ግልፍ አለውና። ሳቤላ እጆቿን ራሷ ላይ አስደገፈች። ከፊቷ የተደቀኑ ችግሮች መከማቸት ጀመሩ። ስለ ቀብሩ ስነ ስርዓት ይሰጠ ትእዛዝ አልነበረም። እሷም ብትሆን ለማዘዝ መብት ያላት መስሎ አልታያትም። የማውንት እስፈርን እርሎች ሁሉ የተቀበሩት ማውንት እስፈርን ላይ ነበር። ግን የአባቷን አስክሬን እዚያ ድረስ ለማጓዝ ከፍተኛ ውጪ ይጠይቃል። ተተኪው አርለስ በነገሩ ይስማማ ይሆን? ካለፈው ጠዋት ጀምሮ በተጫናት የሐሳብ ክብደት ያረጀች መሰለች። ሐሳቦቿ ተለወጡ። አስተሳሰቧ ቆመም ብሎ አቅጣጫውን ለወጠ። ክብር፣ ሀብትና ማዕረግ የነበራት ወጣት እመቤት አሁን ሁኔታውን ስታስበው ምንም የሌላት ለማኝ በኖረችበት ቤት ቀላዋጭ መሆኗ ታያት። በፍቅርና በጀብድ ታሪኮች ውስጥ ወጣት እመቤቶችን መልከ መልካሞችና ማራኪዎች ከሆኑ የልጅ ጭንቀትና የአስፈላጊ ነገሮች ችግር የማይታያቸው ረሃብን፣ ጥማትን፣ ብርድንና እርዛትን አስከትሎ ስለሚመጣው ስለ ድህነት ጭራሽ ግድ የሌላቸው አድርጎ ማቅረቡ የተለመደ ነገር ሆኗል። በእውነተኛ ኑሮ ውስጥ ግን ነገሩ እንደዚህ አይደለም። ሳቪላ ቬን አባቷን በሌሎች ዘንድ የተባለ ቢባል ከልቧ ታከብረውና ተወደው ስለነበር በመሞቱ እርር ብላ አዝና ነበር። ይሁን እንጂ በዚህ ሐዘንና የአባቷ ሞት ባስከተላቸው ልዩ በሆኑ ችግሮች መካከል ተወጥራ ያለችም ስለወደፊት እጇ ማስቧን አልተወችም። አስተማማኝ ያለመሆኑና ገና አስቀድሞ በግልጽ መታየት የጀመሩት ችግሮቿ በሐዘኗ ጣልቃ እየገቡ ይደቀኑባት ጀመር። ያ ነገሩ ግልጽ የነበረው ባለዳ አንገትሽን የምታስገቢበት ጣራ የኔ ነው መቴው አንድ ብር እንኳን የለሽም ብሎ የተናገራት ከዚያ ወዲህ ከልቡ አልጠፋም። በእዝነ ልቦኗ ያለማቋረጥ ትሰማዋለች። እስከ ጊዜው ሚስተር ካርላይል ቤት ቆየች። ከዚያ በኋላስ የት ነው የምትደርሰው? ከማን ጋር ነው የምትኖረው? አሽከሮቹ ሁሉ ያገለግሉበትን ደሞዛቸውን ይፈልጋሉ። ከየት አምጥታ ትከፍላቸዋለች? የሁሉ ጥያቄ ባይምሯ እየተመላለሰ አስጨነቃት። ሚስተር ካርላይል፣ ይሄ ቤት ያንተ ከሆነ ምን ያህል ጊዜ ሆነ? አለችው። ሁለቱም ዝም ብለው ከቆዩ በኋላ ግዢው የተፈጸመው ባለፈው ሰኔ ወር ነበር። ግን ለእኔ እንደሸጡት አባትሽ አልነገሩሽም? ምንም አልነገረኝም። አሁን ይሄ ሁሉ ያንተ ነው ማለት ነው? አለችው። የክፍሉን ዙሪያ ባይኗ እየቀኘች ወንበርና ጠረጴዛ የመሳሰሉት ሁሉ አብሮ ተሸጠዋል። ልብስና እንዲሁም እንደ ሳህን የመሳሰሉ የቤት ዕቃዎች ግን ከሽያጩ ዝርዝር ውስጥ አልገቡም። እንግዲያውማ እነዚያ ትናንት ገንዘባቸው እንዲሰጣቸው ሲጠይቁ የነበሩ ሰዎች ሳይሸጥ በቀረው ቃለ መብት ይኖራቸዋል ማለት ነው? እኔ እንጃ። ለእኔ እንደሚመስለኝ እንኳን እንደ ሳህን፣ እንደ ጌጣጌጦች የመሳሰሉ ሁሉ ስልጣኑን የሚወርሰው ሰው ነው የሚረከባቸው። ልብሶችስ የኔ ናቸው? ሚስተር ካርላይል በሳቤላ አጠያየቅ ሳቀለና ለማንም ሊሆኑ እንደማይችሉ ነገራት። እኔ ምን ላደርግ፣ ነገሩ ሁሉ ሊገባኝ አልቻለ። በዚህ የአንድና የሁለት ቀን ጊዜ ውስጥ እንኳን ብዙ ሊገባኝ ያልቻሉ ነገሮች ተፈጽመዋል። ለመሆኑ አባቴ ከአንተም ገንዘብ ወስዶብን ነበር? የለም፣ እሳቸው ከእኔ ገንዘብ ተበድረው አውቁ። አሁን አንተ ኢስትሪን ገዝተሃል። የራሴን ሁኔታ ምን እንደሚመስል እየታየ አለችው። ወዲያው እንቧ በአይኖቿ ሞላ። መቼም ራሴን መደገፍ እስካልቻልኩ ድረስ በመጠጊያ ረገድ አንተን ማስቸገር አይቀርም። ሳቤላ፣ ምንም አይነት ሰቀቀን ሳይሰማሽ እስከፈለግሽበት ድረስ መቀመጥ ትችያለሽ። ለጥቂት ቀኖች ነው። ምን ማድረግ እንዳለብኝ እስካስብ ድረስ እዚህ ሰነብታለሁ። ለሆኑ ስታርካለ ባቴ ደግሞ
ትናንት የሰማነውን ያህል ይመስላል? የተረፈ ገንዘብ አይኖረው? ሚስተር ካርላይል እሷን ለማጽናናት ሲል ብዙ የተረፈ ተቀማጭ ሊኖር እንደሚችል ሊነግራት ይችል ነበር። ግን እሷ እሱ ምን ያህል እንደምታምነው እያወቀ ሊያታልላት ቢሞክር በራሱ ላይ የማይጠፋ ጸጸት መትከል መሆኑን ተገነዘበና፣ ሁኔታውን እንደምናየው ተስፋ የሚጣልበት አይደለም። ምናልባት ግን አንቺ የማታውቂው ኑዛዜ ትተውልሽ ይሆናል። ስለዚህ ዋርበርተንና ዌርን ኑዛዜ የሚባል ነገር እንኳን አልሰማሁም። እንደማይኖርም እርግጠኛ ነኝ። የኔም ነገር በግልጽ እየታየ ነው። ቤት የለኝ፣ ገንዘብ የለኝ። ይህም ቤት ያንተ ነው። የከተማው ቤትና ማውንት ስፈርን ለአዲሱ ኤርል ለሚስተር ቤን ተላልፋል። እኔ ምንም ነገር አንቺ ወደ ድሮ ቤትሽ ለመመለስ ከፈለግሽ ሚስተር ቬን በጣም ነው ደስ የሚላቸው። ምን? እኔ ከነሱ ጋር ልቀመጥ? ምን እያልክ ነው ሚስተር ካርላይ? እኔ ምንም ቢሆን ከሚስስ ቬን ጋር አብሬ መቀመጥ አልችልም። ሚስተር ካርላይል ከዚያ በላይ በመቆየት የሚረዳው ነገር አለመኖሩን በመገንዘብ ለመሄድ ሲነሳ፣ እሷን ደግሞ የሚያነጋግራት ሰው እንደሚያስፈልጋት አሰበና ሚስስ ዱሲ ብትመጣላት እንደሚሻል ነገራት። ሳቢላ ራሷን ነቀነቀች። የአባባ አስክሬን እንደዚህ እንደተያዘ የውጭ ሰው ባይመጣብኝ ይሻላል። ስለ አስክሬኑ መያዝና የመሳሰሉት ጉዳይ ምንም እንዲጠይቀኝ አልፈልግም። እኔ ከሱ ሁሉ ብቻዬን ብሆን ይመርጣል አለችውና በዚህ ተለያይተው ሲወጣ ሚስስ ሜዞን አገኘችው። ስለመጡት ደብዳቤዎችና በተለይም ከካስል ማርሊንግ ስለመጣው ምን ወሬ እንዳለ ጠየቀችው። ከደብዳቤው የተነበበውን ነገራት። ታዲያ ሚስተር ቤን ቢቀርም ሳጥኑ በደንብ መታሸግ አለበት አለችው። እሱስ ደራ ሚስተር ቤን ባይኖርም ይታሸጋል አላት። እሱማ ባይመጡም ይታሸጋል፣ ችግር እሱ አይደለም። ግን ሬሳውን የያዙት ሰዎች ይችላሉ ወይ? ማለዳ ቀብር አስፈጻሚዎቹ ቢመጡ ሬሳ ከአይናችን እንዲለይ አንፈቅድም አሏቸው። ለመሆኑ አናሳሽግም፣ ሳጥን አናስገባም የማለት መብት አላቸው አለችው። ከዚህ በፊት እንደዚህ ያለ ነገር ስላልተፈጸመ በሕግ በኩል እንዴት እንደሚታይ አላውቅም። የሆነ ሆኖ ይህን ስጋት ለሳቤል አትንገረ። እንግዲህ ሚስተር ቬን ሎርድ ማውንት ስፈርን ማለቴ ነው እንደ መጡ ላኪብኝ ብሏት ሄደ። እሁድ ከቀትር በኋላ አንድ ፈጣን የሕዝብ ማመላለሻ ሰረገላ አውራውን መንገድ ይዞ ሽቅር እየከነፈ መጣ። ሰረገላው አዲሱ የማውንት ስፈርን አል ሎርድ ቬንን አሳፍሮ ነበር። ከካስል ማርሊንግ በባቡር መጥቶ ሜስሌን ሊገባ 8 ኪሎ ሜትር ሲቀረው ወርዶ በኪራይ ሰረገላ ተሳፍሮ ደረሰ። ጥቂት ቆይቶ ሚስተር ካርላይል መጣ። ሚስተር ዋርበርተንም ተከትሎት ከለንደን ገባና መደረግ ስለሚገባቸው ነገሮች ንግግር ተጀመረ። አዲሱ ኦርል ከሱ በፊት የነበረው ኦርል ብዙ ዕዳ እንደነበረበት ይወቅ እንጂ ስለ ክፋቱ መጠን ግን እንደዚያ ይሆናል ብሎ አላሰበም። እስከዚህ የቀረበ ወዳጅነት ስላልነበራቸው ይህን ያህልም አይገናኙም ነበር። አሁን ግን ገንዘቡን ሁሉ አስፈላጊ ባልሆን ነገር ማባከኑን፣ አሰቃቂ ውድቀቱን፣ ለሳቤላም ምንም ነገር ያላሰበላትና ያስቀመጠላት አንዳችም ሀብት ያለመኖሩን በዝርዝር ሲነገረው እጅግ ከመገረሙ የተነሳ በድን ሆነ። ሚስተር ቬን አዲሱ የማውንት ስፈርን አርል የዊልያም ቬን ወራሽ፣ ገጽታው ኮስተር፣ ጠባው ቀዝቀዝ፣ ጥላው ከበድ ያለ፣ ቁመቱ ረጅም፣ ሰውነቱ ሙሉ የሆነ የ43 ዓመት ጎልማሳ ነበር። አለ ይህን መሰለ ግፍ ሰምቼ አላውቅም አላቸው ለሁለቱም ጠበቆች። ከግዴለሽ ደድቦች ሁሉ ማውንት ስፈርን የባሰ ነበር ማለት ነው። በተለይ ለልጃቸው ምንም ነገር ባለማሰባቸው ያደረሱባት በደል ይቅርታ የሚያስደርግ አይደለም አሉት። ሐሳበ ቢስነት ፍጹም እብደት ነው እንጂ። እስኪ ማን ጤነኛ አእምሮ ያለው ሰው አንዲት ልጁን ዓለም እንደፈለገ ያድርጋት ብሎ ያለምንም ተስፋና ጥግ የትም ይጥላል?
አሁን አንዲት ሽልንግ እንኳን በእጁ የላትም። እሷ እንደነገረችኝ ሲሞት 25 ፓውንድ ያልሞላ ገንዘብ ብቻ ነበር ከቤት የተገኘው። እሱንም ለቤት ወጪ ለሜዞን ለቃቅማ ሰጠቻት። እንደዚህ ያለ ጉር ታይቶም ተሰምቶም አያውቅም። ትክክል ነው ጌቴ አለ ሚስተር ዋርበርተን። በውርስ የተላለፈ ርስት ምንጊዜም ለእርሶ ነው። ከዚህ የተረፈ ጥቅምቃሚ ነገር ቢገኝም ባለዕዳዎቹ የሚቀራመቱት ነው። ሚስቴሊን የአንተ መሆኑን ሳቤላ ነገረች አለ ወደ ሚስተር ካርላይል እያየ። አዎ፣ ካለፈው ወር ሰኔ ጀምሮ ነው የኔ የሆነው። ክቡርነታቸው ግን ነገሩ ሚስጥር አድርገው ሳይዙት አልቀሩም። በሚስጥር የያዙት እኮ ወደው አልነበረም። ይህማ ባይሆን ኖሮ ከሽያጩ ገንዘብ ውስጥ አንድ ሳንቲም እንኳን ከእጃቸው ሳይገባ ባለዕዳዎቻቸው ይቀራመቱት ነበር። ስለዚህ ከእኛና ከሚስተር ካርላይል ወኪሎች በቅ ለማንም አልተገለጸም ነበር አለ ሚስተር ዋርበርተን። ግን ልጅቱ ከአባቷ የምትጠብቀውን የሀብት መብት ጉዳይ ልታሳስቡትና ልትወተውቱት ስትችሉ ምንም ነገር ባለማድረጋችሁ በጣም ገርሞኛል። የእሱን አያያዝና አዝማሚያ እያወቃችሁ እንዴ ዝም አላችሁ? አለው ሚስተር ዋርበርተን። እኛም ይዞታቸውን እንደ ተመለከትነው ሞትወቱ ጠቃሚ ሆኖ አልታየንም። ለልጃቸው አንድ ነገር ሊያቆዩላት የሚችሉበትን ጊዜ በዋዛ አሳለፉት። ይህን የማድረግ አቅማቸው ገና ድሮ ነው ያመለጣቸው። እኔ እንኳን አንድ ሁለት ጊዜ አነሳውባቸው። አንድ ነገር ማድረግ እንዳለባቸው በእርግጥ ይሰማቸው ነበር፣ ግን አልፈጸሙትም። ስለ እሷ አያስቡም ነበር ለማለት አልችልም። በሕይወት እያሉ ጥሩ ትዳር ትመሠርታለች የሚል ተስፋ ነበራቸው። መቼም እሳቸው በቶሎ የሚሞቱ አልመሰላቸው። እንዴት ከአቅሙ በላይ ነው ትለኛለህ? ሌላ ቢቀር የህይወት ዋስትና በጥቂት ሺህ ፓውንድ ሊገዙላት ይገባ ነበር። አሁን እኮ ምናምን የላትም። ይገባል? እሱስ በደንብ ይገባኛል። ግን ክቡርነቱ በሎርድ ማውንት ስቨርን ወድቆ የነበረውን ሸክም የተረዱት አልመሰለኝም። የዕዳቸው ወለድ ብቻ ቢሰሙት ያስገርሙታል። በዚያ ላይ ደግሞ እየተበደሩ ከመጨመር የሚገታቸው ነገር አልነበረም። እንዲያውም መበደር እንደ ሱስ ሆኖባቸው ነበር። በእውነቱ ይህን ያህል ገንዘብ የሚያስወጣ እስከዚህ ዕዳ የሚያስገባ ችግር አልነበረው። በሉስ አሁን ወደ ዋናው ቁም ነገር እንመለስና ሚስተር ዋርበርተን ከባንክ ምን ያህል ገንዘብ እንዳለ ብትነግረን አለ ኦርሉ። ኧረ ምንም የለም። የዛሬ ሁለት ሳምንት አንድ አስቸኳይ ዕዳ ልከፍልላቸው ገንዘቡን ስናወጣ ጥቂት አስቀረን። በእርግጥ አንድ ሁለት ሳምንት ቢቆዩ ኖሮ የዚህ ወር ኪራይ ይገባ ነበር። ያም ቢሆን ከመግባቱ ተከፍሎ ያልቅ ነበር አለ ጥበቃው። ጥቂት ማስቀረታችሁም ኧረ በጣም ደስ የሚለው። ለመሆኑ ስንት ነው ጌቴ? አለ ዋርበርተን ራሱን በቅሬታ እየነቀነቀ። ያስቀረነው ገንዘብ እኛ ከኪሳችን ስናወጣው የነበረውን ገንዘብ ግማሹን ያህል እንኳን አይሸፍንም። እንዴ ታዲያ አሁን ለቀብሩ ማስፈጸሚያ፣ ለአሽከሮቹ ደሞዝ፣ ለሌላው ወጪ ሁሉ የሚያስፈልገው ገንዘብ ከየት ሊመጣ ነው? አለ ወርሉ። ከየትም ሊመጣ አይችልም መለሰ ዋርበርተን። የተረገመ ሐሳብ የለሽነት፣ አሳፋሪ ብኩንነት፣ ጨካኝ ልበ ድንጋይ፣ ወስላታ ወሮበላ ሆኖ መኖር፣ ለማኝ ሆኖ መሞት፣ ሴት ልጁን ከባዕድ እጅ መጣል እያለ ምርር ብሎ አዘነ። አዲሱ ኦር የእሷ ነገር መች በዚህ ያበቃል? አለ ሚስተር ካርላይል። ስለ መኖሪያዋስ ምን ይሻላታል? ሌላ ምን ታደርጋለች? ከእኔ ዘንድ ትቀመጣለች እንጂ ለእሷም ሳይሻላት አይቀርም። ምክንያቱም ይህን ሁሉ ዕዳና የዕዳ ሰነድ ተሸክሞ የሎርድ ማውንት ስቨርን ቤት ጽጌረዳ አበባ የተጎዘጎዘበት ምቹ ሊሆንላት አይችልም። ስለነበረው ሁኔታ ስለ አባቷ በዕዳ መወጠር ልጅቱ የምታውቀው አልመሰለኝም። ሚስተር ካርላይል እውነቱን ነው። እሷ ምንም አታውቅም። ምንም ችግር አላየችም። የኤስትሊን ሽያጭም ብዙ ነገሮችን ሸፍኗል። ለጊዜው ከብዙ ችግሮች አድኗል። አሁን ግን ደስታ ቢስነታቸው ሁሉ አክትሟል አለ ዋርበርተን። ምን ያከትማል? መዘዙ እስካሁን እየተጎተተ ነው። ገንዘባቸው የተወሰደባቸው ሰዎች ትናንት እዚህ ድረስ መጥተው ነበር አሉ። እሱማ
ኢስትሊን፣ ወንበርና ጠረጴዛ የመሳሰሉትን የቤቱ ዕቃዎች ሁሉ የእኔ መሆናቸውን በስንት መከራ አግባብቼ ሳስረዳቸው አሁን ከፎቅ ላይ ሬሳውን ይዘው አንለቅም የሚሉትን ሁለት ሰዎች ብቻ ነው ማስወጣት ያቃተኝ። ኦርሎ ትክ ብሎ ተመለከተውና የምትለው አልገባኝም አለው። ሬሳው በዕዳ መያዙን አያውቁም እንዴ? ሁለት ሰዎች ከሬሳው አጠገብ ተቀምጠው አንለቅም ብለው ይኸው ከትናንት ጠዋት ጀምሮ አሉ። ሁለቱም በየተራ የሚያፈራርቅና ምሳ እስኪ በለው የሚጠብቅ አንድ ሌላ ሦስተኛ ሰውም አላቸው። ሚስተር ካርላይል የምትለው በትክክል ገብቶኛል? የሟቹ አርል አስክሬን በዕዳ ተያዘ? የሞተ ሰው ተያዘ? መቼም ይኸው አድርገዋል። መጀመሪያ በዘዴ ወደ ክፍሉ ገቡና አንለቅም አሉ። ለመሆኑ እንደዚህ ያለ አሳፋሪ ሥራ በሕጋችን ይፈቀዳል? የሞተ ሰው መያዝ? እኔ እንደዚህ ዐይነት ጉድ ሰምቼም አላውቅ። ምን ለማድረግ ነው? ልንቀብረው አንችልም ማለት ነው ብዬ ሰጋል። እንደውም ሳጥኑን አናሳሽግም ብሏል አሉ። ስለዚህ እሽጋቱ ቢፋጠን ይሻላል። እንደዛ የሚያደርገው ማን ነው አውቃችሁታል? አለ ዋርበርተን። አንድ አንስታ የተባለ ሰው ነው። ሁኔታዎችን ለመረዳት ከዚያው ከክፍል ገብቼ ነበር። እነሱ እንዲሰጣቸው የጠየቁት 3000 ፓውንድ ያህል ነው አለ ሚስተር ካርላይል። አንስታይ ከሆነስ የኦርሎ ትክክለኛ የግል ዕዳ ነው። ይህን ዘዴ ምን ሲል አሰበው? ተንኮለኛ ነው አለ ዋርበርተን። ይህ ትንሽ እንኳን አፍረት የማይሰማው ወራዳ ሰው ነው አለ ሎርድ ማውንትስፈን። መቼስ ግሩም ብሎ ዝም ማለት ነው እንጂ ሌላ ምን ይደረጋል? ሰውየው ግን ጥቂት እንኳን ይሉኝታ ያልፈጠረበት ወራዳ ነው አለ ሎርድ ማውንትስፈን። እነሱ በዚህ ጉዳይ ምን ማድረግ እንዳለባቸው ሲመካከሩ ሳቤላ በሐዘንና በሐሳብ ተውጣ ሰማይ ተደፍቶባት ተቀምጣለች። ሎርድ ማውንትስፈርን ከእርሱና ከሚስቱ ጋር አብራ መኖር እንዳለባት ነግሯታል። ለአፏ ብታመሰግነውም እሱ ሲወጣ እንቧ ዐይኗ እስኪፈርጥ ይወርድ ጀመር። ከሚስቴ መከመኑ ለምን ለአንዱ ግርድና ተቀጠረ ፍርፋሪ በልች ወጣት ቻሉ ከእሷ ጋር ከመኖር መሞት ይችላል። ይህ የወጣቶች ጸባይ ነው። የማይሆነው ሐሳብ ሁሉ ሲመጣላቸው የሚሆን ይመስላቸዋል። በተለይ ሳቤላ ደግሞ ታበዛዋለች። ከሰው ቤት ገብቶ እየሰሩ መኖር ሲያስቡት ቀላል ነገር ሊመስል ይችላል። ነገር ግን ሐሳብና ተግባር የጨለማና የብርሃን ያህል የሚራራቁበት ጊዜ አለ። ደግነቱ ሳቤላ አማራጭ አግኝታለች። ሎርድ ማውንትስፈርን የሰጣትን ጥገኝነት ተቀብላ ከሚስስ ቬን ጋር መኖር ነበረባት። እንደውም እሱ ወዲያው አሳፍሮ ወደ ካስል ማርሊንግ ሊልካት ነበር። እሷ አይሆንም አለችና ከቀብሩ በኋላ እንድትሄድ ተወሰነ። ለጊዜው ስታስበው አንገፈገፋት። ነገር ግን የብሶቷን ያህል ብዙ ብትናገርም ከዚያ የተሻለ ዕድል እንደሌላ ተገንዝባ ለመሄድ ተስማማች። ሚስተር ዋርበርተን ኦርሎ በሰጠው ሥልጣን እነዚያን ሬሳ አጋቾች ከዚያ ክፍል አስወጥቶ ቀብር እስኪፈጸም ድረስ ከዚያ ክፍል ዘግቶ አስጠበቃቸው። ለዚህም ከአንዳንዶቹ ይሰማ የነበረው ምክንያት ወዲያው ነጻ ከተለቀቁ አሁንም ሌላ አፈና ያደርጉ ይሆናል የሚል ነበር። ቀብሩ ዌስትሊን በሚገኘው በቅዱስ ይሁዳ ቤተ ክርስቲያን አርብ ጠዋት ተፈጸመ። ሳቤላ ማውንት ስቨርን ሄዶ መቀበር ነበረበት ብላ እንደገና ትክዝ ብላ አዘነች። ኦርሎ ግን እሷ እየሰማች አይደለም እንጂ ለቀብሩ ሥርዓት የማያስፈልግ ወጪ መጨመር አያስፈልግም ብሎ ተናግሮ ነው የተተወ። ቢሆንም ከእሱ የሚፈለገውን ሁሉ በሚገባ ፈጽሟል። የባለ ሱቆቹን የዱቤ ዕዳ፣ የአሽከሮቹን የአንድ ወር ደሞዝና እንዲሁም በድንገት ስለተሰናበቱት በተጨማሪ የአንድ ወር ደሞዝ በቀለብና በመጠለያ ሂሳብ ስም ጨምሮ ከፈላቸው። የቤት አዛዥ የነበረው ፖንድን እሱ ዘንድ አስቀረው። ለሳቤላም ከክብሯና ከደረጃዋ ጋር የሚመጣጠን ማንኛውም ለሐዘን የሚያስፈልጋትን ልብስ ሁሉ እንዲኖራት አደረገ። እገዳ ተደርጎባቸው የነበሩት ሰረገላዎችና ፈረሶች በጥሩ ሁኔታ ስለነበሩ ዋጋቸውን ከፍሎ አስቀራቸው። አስከሬኑን የተከተሉት ዋና ሐዘንተኞች ሁለት ብቻ ነበሩ፤ አዲሱ አርል ሬይሞንድ ቬንና
ሚስተር ካርላይል ሁለተኛው በቅርብ ቀን የተገኘ ወዳጅ እንጂ ዘመድ ባይሆንም ናልባት ኦርሉ የሐዘን ልብስ ለብሶ ብቻውን መታየቱን ስላልወደደው ሳይሆን አይቀርም እንዲያቋቁመው ጠይቆት ነበር። አስክሬኑ አንዳንድ የገጠር መኳንን ተሸከሙት፣ ብዙ የግል ሰረገላዎች ማጀቡት። በበነጋው ጠዋት ሁሉም ሽር ጉድል ጀመር። ኦርሉ ሊሄድ ተነሳ። ሳቤላም ለመሄድ ተዘጋጀች፣ ግን መንገዳቸው ለየብቻ ነበር። አሽከሮቹም የሚበተኑበት ቀን ነበር። ኦርሉ ወደ ሎንዶን ለመሄድ ባቡር ጣቢያ ድረስ የሚወስደውን ሰረገላ ከበሩ ሲጠብቀው ሚስተር ካርላይል ደረሰ። አንተ ሳትመጣ መሄዴ ነው ብዬ ሰግቼ ነበር። አሁንም ከአምስት ደቂቃ የበለጠ ጊዜ የለኝም። ስለ መቃብሩ ድንጋይ ገና በደንብ ገብቶሃል? አሁን በደንብ አለ ሚስተር ካርላይል። ሳቤላ እንደምን ናት? ምን የእሷ ነገር በጣም ያሳዝናል። ሰማዩ ተደፍቶባታል። ቁርስም አብራኝ አልበላችም። ሜዞን እንደምትነግረኝ ሐዘኑ በጣም ጠንቶባታል። ምስኪን ልጅ፣ ክፉ ሰው ነበር አባቷ አለ። ንድድ ብሎ ደውሉን እየደወለ በደውሉ ጥሪ የመጣውን አሽከር ሳቤላ እንዲጠራት ላከው። እሷ እስክትመጣ ድረስ ሚስተር ካርላይል ምስጋና እንዳቀርብልህ ፍቀድልኝ። አንተም ባላገኝ ኖሮ ምኑን ከምኑ አድርገው እንደነበር አላውቅም። መተ እንደምታይ ነግረኛል። ስለዚህ በቅርቡ ጠብቃለሁ። አዎ፣ ምናልባት እርስዎ ወዳሉበት አካባቢ የሚያስመጣ ጉዳይ ያጋጠመኝ እንደሆነ ቃል ገብቻለሁ። ሳቤላም ለመነሳት ተዘጋጅታ ነበርና ለባብሳ መጣች። ፊቷን በሐዘን አይነ ርግብ ሸፍነው ስለነበር ስትቀርብ መሸፈኛዋን ወደ ኋላ ገለጠችው። ሰዓት ደረሰብኝ ሳቤላ፣ መሄዴ ነው። የምትነግሪኝ ነገር አለሽ? ለመናገር ከንፈሯን ስትከፍት ወደ ሚስተር ካርላይል አየችና አመነታች። ጀርባውን ወደ እነሱ አድርጎ ከመስኮቱ አጠገብ ቆሞ ነበር። የምትናገሪው ያለሽ አይመስለኝም አለ ለመውጣት የቸኮለ ኦርል። ባያ የኔ ልጅ፣ ከመንገድ ምንም ችግር አይገጥምሽም። ለማንኛውም ነገር ፖንድ ይረዳሻል። ብቻ ከራት ሰዓት በፊት ካስል ማርሊንግ መድረስ ለማትች ከመንገድ መብላት አለብሽ። ለሚስስ ቬን አሁን ጊዜ ስላጣው ከለንደን እንደምጽፍላት ንገሪያት። ሳቤላ ግን አንድ ነገር ለመናገር እንደምትፈልግ ሁሉ እየተጠራጠረች ከፊቱ ቆመች። ምንድን ነው ሳቤላ ልትነግሪኝ የፈለግሽው ነገር አለሽ? በእርግጥ አንድ ነገር ለመናገር ፈልጋ ነበር፣ ግን እንዴት አድርጋ እንደምትገልጸው ግራ ገባት። በጣም ተጨነቀች። ሁኔታውን አባሰው የሚስተር ካርላይል መኖር ነበር። እሱ ደግሞ ይህን አላወቀም። ሳቤላ ክፍል 11 ትረካ የሰማችሁትን ይመስል ነበር። የትረካውን ቀጣይ ክፍል በነገው የትረካ ሰዓታችን ይዘን እንመጣለን። ሳቤላ የረጅም ልቦለድ መጽሐፍ ትረካ፣ ደራሲ ሊስ ሄንሪ ሁድ፣ ተርጓሚ ኃይለ ሥላሴ መሐሪ፣ ተራኪዎች ዮናስ ጌታቸውና ህሊና ሲሳይ።